የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የአማራ ህዝብ የወቅቱ ተጋድሎ አሸባሪውን የትህነግ ወራሪ ኃይል መደምሰስ በመሆኑ በህዝባዊ ማዕበል ቡድን በአማራ ምድር መቅበር እንደ አባቶቹ ታሪክ ሊሰራ ይገባል ብሏል። አሸባሪ ቡድኑ በወገን ኃይል ከባድ ኪሳራ እየደረሰበት ነው ያሉት ርዕሰ መስተዳድሩ የክልሉ አሁናዊ ሁኔታ ግን የአማራን ህዝብ ክብር የማይመጥን በመሆኑ ህዝቡ ህይወቱን በመስጠት ለቀደመ ክብሩና ነጻነቱ መስዋዕት ለመክፈል በአንድነት እንዲነሳ ጥሪ አቅርበዋል። ዛሬ ኮብለን ተነስተን የተጠቃውን ህዝባችን የተዋረደውን ህዝባችን የተጎሳቀለውን ህዝባችን እየተዘረፈ ያለውን ህዝባችን በመስዋዕትነታችን ነጻ እናወጣዋለን ብለን የምንነሳበትና ጀግንነትን የምንፈጥርበት ጊዜ ነው። የጎጃም ህዝብ የሽብር ቡድኑን በመደምሰስ ለአማራ ክብርና ለኢትዮጵያ አንድነት እየከፈለ ያለውን መስዋዕትነት በማጠናከር የጀግኖች አባቶቻችንን ታሪክ ለማደስ በአርበኝነት እንዲንቀሳቀስ ያሳሰቡት ደግሞ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ ናቸው። የምዕራብ ጎጃም ዞን ህዝብ የአባቶቹን ባንዳነት ተከላልፎ የመጣውን የትግራይ ወራሪ ኃይል እንደ አባቶቹ ባለ አርበኝነት ተጋድሎ በመደምሰስ የኢትዮጵያን አንድነት የሚያጸናበትን የአማራን ህዝብ ክብር የሚያስጠብቅበትን እንዲሁም ታሪኩንና ጀግንነቱን በአድዋና በአምስት ዓመቱ የአርበኝነት ዘመን እንዳደረገው ሁሉ የሚያሳይበትን አዋጅና መሐላ የሚነግርበት መድረክ ይሆናል። ከውይይቱ ተሳታፊ ባለሀብቶች መካከል አቶ በላይነ ክንዴ እንደ ሀገር ከገጠመን ፈተና ለመውጣት ብቸኛው መንገድ መደራጀት በመሆኑ የአማራ ህዝብ ለክብሩና ለነጻነቱ ሲል መስዋዕት ለመክፈል ትህነግ ወራሪ ኃይልን መቅበር አለበት ብሏል። እንኑር ካለ ታሪካችን ይከበር ካለ ሁሉም የህብረተሰብ ክፍል መስመት አለበት። ከ18 ዓመት እስከ 60 ዓመት ሆ ብለን ዘምተን መሳሪያ ያላቸው እስከ ነገ ንገሩ፣ ወጣቱ ይዘጋጅ። ስልጠና ጣቢያዎች አሉ። 50 ሺ 100 ሺ ከጀርባ እያሰለጠነ እኛ መሳሪያችንን ክልላችን ውስጥ ያለ መሳሪያ ገጀራም ቢሆን ሌሎችንም ይዘን ካልመከትነ ዛሬ ይሄ ከሌ ያድነናል ብለን እንዳናስ። እኔ አንድ ክንዴን እስከምሞት ድረስ ራሴ ነው እንጂ ማምነው ከዚህ በኋላ የከሌ ለኔ ይሞትልኛል ብዬ አላስ። የውይይቱ ተሳታፊዎች በበኩላቸው በጀግኖች አባቶቻችን ነጻነት ተጠብቃ የቆየችውን ሀገራችንን ነጻነት ለማስጠበቅ እንደ ህዝብ ተደራጅተው ባጠረ ጊዜ አሸባሪ ቡድኑን ለመደምሰስ መዘጋጀታቸውን ገልጸዋል። ባለን በጉልበታችን በአስተሳሰባችን ልንዋጋቸው ይገባል ነው። መሳሪያ ራሳችን ነን። አንድነታችን ነው፣ ትስስራችን ነው እንጂ በመሳሪያ አይደለም። እነሱም አሁን ሲማረኩ የምናያቸው በሚዲያ ባዷችንን መጣን፣ ከመጣን እዚያው ማርከን ልንታገል ነው የሚሉ ጁንታ። እናት አይምር፣ ልጅ አይምር፣ አባት አይምር፣ መለኩሴ አይምር፣ ቄስ አይምር፣ መለኩሴ ማይምር ጁንታ ነው መጦብኛል። እኛ ዛሬም ነገም ሳንል እዚህ እናቶቻችን አባቶቻችን ሲሰቃዩ ከማየት ምሽቶቻችን ሲሰቃዩ ከማየት እናት ሀገር እኔ ሂጄ ግንባር ሂጄ ተዋግቼ ባለበት ሂጄ እኔ ሙቼ እንደ ዘመዶቼ እንደ ወንድሞቼ አገር ሳስከብር ብሞት አንጥሩ ነው። የአማራን ምሽት፣ የአማራን ልጅ፣ የአማራን ወጣት፣ የአማራን ሽማግሌ፣ ታሪክ ተናጋሪን አጥፋ ተብሎ የተላከን ጠላት እንዴ ዝም ብለን እናየዋለን? እኒህን ባንዳ የባንዳ ልጆች ልክ አስገብተን ለዓለም ህዝብ ማስደመም አለበት አማራ። በምድር ላይ አሸባሪን ውሃት እንደ መደምሰስ ያለ ቅዱስ ተግባር የለም ያሉት የሃይማኖት አባቶችና ተሳታፊዎች ከጸጥታ አካላት ጋር በመቀናጀት አካባቢያቸውን ከሰርጎ ገቦች እየጠበቁ መሆናቸውንም ተናግረዋል።